እና የውጭ ሰጥሽ ማለት ከዛ ስመጣ እንግዲህ ሰጣ በቃ ኩላሊቴ ነው ሽጫው በኢየሱስ አኔ ምን አቅላታለሁ አንቺ ምን ነው የምትለምንኝ ሄሉ ነው እግዚአብሔርን መታሻል በቃ እሺ ወጥቻለሁ በቃ መሄድ ብቻ ነው እሺ የምሬ ነው ምንም የሚያስቅሽ ነገር የለም ጸበል ነው የሰይጣኑ እንደዚህ ያደርግሽ የምን ሰይጣን ነው አንቺ አንቺ እንዴት ነው እንደዚህ የምታስቢው ቆይ እኔ ራሱ እንደዚህ ይዤ ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ተመልሼ መጥቻለሁ ቤተሰብ። ዛሬ ስመጣ እንግዲህ ከበድ ባለ ሀሳብ ነው የመጣሁት ቤተሰብ። ሰሞኑን እንግዲህ ብዙዎቻችሁ በጣም ዘና እያላችሁ እንደሆነ እየነገራችሁኝ ነው። በጣም እኔም ደስ ብሎኛል። እና ቤተሰብ ዛሬ የሆነ ያሰብኩት ነገር አለና እሱ ምንድን ነው፣ ናቲ ጠርቼዋለሁ፣ እየመጣ ነው ያለው እና አይፎን ስልክ ለመግዛት ስለፈለግኩኝ ኩላሊቴን ሸጨዋለሁ። ማለት ብሩን አስገብተውልኛል። አሁን ሄጄ ኩላሊቴን ልሰጥ ነው፣ አዲስ አበባ ሊሄድ ነው እና ኩላሊቴን እዛ ሄጄ ነው የምሰጠው። ብሩም ሁሉም ነገር ገብቷል ብዬ ፕራንክ ላደረገው ነው ያሰብኩት ቤተሰብ። እና እሱ ምን እንደሚል አላቅም። ቦርሳ ምናምን የሆነ ብቻ አውጥቼ ተዘጋጅቼ እንዳለው ምናምን በቃ ሊሄድ እንደሆነ እሱን ልሰናበተው እየጠበቅኩ እንደሆነ እና በቃ ያለውን ነገር ለአንተ ለመንገር ነው ከማረጌ በፊት ብዬ ልነግረው አስብ ያለው ምን እንደሚል አላቅም። ናቲ ቤተሰብ የትም ሳትሄዱ ተከታተሉ። አዲስ የሆናችሁ ለቤታችን ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አበረታቱ። ናቲ እስከሚመጣ እንጠብቃለን። ወደ ቀጣዩ ምስ ቤተሰቦቼ እንግዲህ በጣም እየጠበቅኩት ነው ያለው። እየመጣው ነው ብሎኛል። እንግዲህ ምን እንደሚሆን አላውቅም። ለአይፎን ብዬ ኩላሊቴን እንደሸጥኩ ያው ብዙ ሰዎች እንደዛ አይነት ነገር የሆነ ሰዓት ሚዲያ ላይ እየተወራ ነበር እና እኔ ደግሞ እኔም ያን ነገር እንዳደረግኩት እና ግድ በዚህ ሰዓት አይፎን ስለሚያስፈልገኝ ሸጨዋለሁ እና አሁን ለመስጠት እየሄድኩ ነው። ብሩን አስገብተውልኛል የምለው ምን እንደሚል አላውቅም። አብረን የምናየው ይሆናል። እሺ ተከታተል። ቤት መስከረም አለች እንዴት ነው አንተ ጥርስ የሚያመው አታወለቃ ወይ ማስወለቅ ነው አስወልቼ ነበር እኮ ባለፈው ግን ወይ ማለት ይተዋልኩ የሆነ ሰዓት ሞተር እኮ ነው ንፋስ ሲገባ ንፋስ ማድረግ ለምን ማስክ ነገር ልትጠቀም ማስክ ተጠቀም ቀርቷል እኮ ለኮሮና እያሟረ ተብሎ አይ ለራሴ መጠቀቅ አለብህ አለው። ደህና እንወጣለን። አይ እኔም እኮ ልሄድ ተዘጋጅቻለሁ። አብረን ነው የምንሄደው። እንግዲህ ከተስማማ አብረን እንሄዳለን። እኔ አዲስ አበባ ላይ ወጥቻለሁ። አዲስ አበባ ልሄድ ወጥቻለሁ። መቼ? አሁን ተዘጋጅቻለሁ። አሁን ተዘጋጅቻለሁ ልሄድ ነው። ለምንድን ነው ያነገርሽ? እኔ ራሱ ያው በዚህ በፍጥነት ብሩ የሚያስገቡልኝ አልመሰለኝ ነበር። በቃ የትኛው ጉዞ ጉዳይ አይደለም። ለምንድን ነው ታደርግ መኪና አለ ወይስ ነው ለማሬ ደስ ማለት በቃ እኔ አሁን እወጣለሁ እንግዲህ
ማታም ቢሆን መግባቴ አይቀርም። ትላንት ትመጂ ትኬት አልቆርጥም። እኔም ድንገት ነው በቃ ያሰብኩት እሄዳለሁ ብዬ አላሰብኩም። እንደ ሁኔታው ካቆየኝም ልቆይ ይችላል። ምንድን ነው ለምንድን ነው ናቲ? በቃ እነግርሃለሁ ብዬ ነበረ ታውቃለህ። በጣም ስልክ እንደምወድ ታውቃለህ። አይፎን አይፎን ፕሮ ገዛ ነው እንግዲህ። አሁን ልገዛ ነው። አሁን ተሳክቶልኛል እና የውጭ ሰጥሽ ማለት ነው። ከዛ ስመጣ እንግዲህ ሰጣለሁ። እና ግን ታዲያ ደስ አላለች ማለት በቃ በምላሹ ሌላ ነገር ሰጥቼ ነው የምቀበለው። ሌላ ከኔ ማለት ከሰውነት አካል አንድ ነገር ሰጣለሁ። ምንድን ነው ከሰውነትሽ መሰለሽ እናቲ? ይሄኛው ስልክ ቅርስ ነው መሰለሽ? እሱ ልትሰጪ ነው? ኧረ አይደለም፣ ሰውነቴ ነው። እንደ ሰውነቴ ውስጥ ነው አለው የስልክ። ምንድን ነው መሰለሽ? በቃ ናቲ፣ አንቺ አይደል የሚገዛው? ለምንድን ነው ማንም ይገዛልሽ? ቆይ ናቲ፣ በቃ ኩላሊቴ ነው ሸጨዋለሁ። በኢየሱስ ምንም ሆነ አላስቆም። ወደ ነው የምንሄደው ናቲ። እኔ አሁን ልሄድ አዲስ አበባ ሁሉን ነገር አዘጋጅቻለሁ። አንተ ቀልድ መስሎሃል ናቲ? አዎ እንደዛ መስሎሃል። ሲጀመር አሁን ራሱ እየተደወለልኝ ነው። ኩላሊት ካለሽ አንድ ያጫንች ኩላሊት እንዴ? የምሬን እኮ ነው ናቲ፣ እያቀለድኩ አይደለም። ወዴ ነው የምንሄደው? ኧረ ልቀቀኝ። ልሄድ ነው አዲስ አበባ። እኔ በቃ የደበረኝ እሱ ኩላሊቴ። አንተ አላመንክም አይደል? ቦርሳዬን ቆይ ነይ በእናትሽ። ቦርሳዬን በቃ ላምጣ። ወዴ ነው የምትሄደው ናቲ? በቃ ሂድ አንተ። እሺ ተሰናብተኝ መሄድ ትችላለህ። እኔ ወደ አዲስ አበባ ልሄድ ነው። የምሬ ነው አዲስ አበባ አዲስ አበባ ላይ ነው ለራሴ ተዘጋጅቼ ታኝ እንዴ ወጥቻለሁ። እየደወሉልኝ ነው አለ። በቴክስቱ ላይ ያወራ ነው። በቃ ነገርኩ። ኩላሊቴን ሸጨዋለሁ። አይፎን መግዛት አለብኝ። ለዛ ኩላሊቴን ሸጨዋለሁ። አይፎን እዚህ እመጣለሁ። ስመጣ አንቺ የሆነ ጭንቅላት ሲል ለቀቀረ። አንተ እንደዛ ነው የምታስበው? እኔ የምሬን ነው የምለው። በቃ እኔ ሸጨዋለሁ። እና አሁን እነሱ ብሩን አዘዋወሩልኝ። ብሩን አዘዋወሩልኝ እኔ ደግሞ ሄጄ ቼክ ተደርጌ ከዛ ይወስዳሉ። በቃ እመጣለሁ ተመልሼ። ቢያንስ ሳምንት ቢፈጅ ነው ሆስፒታል ምናምን ቆይቼ መመለስ ነው ስራዬ። ናቲ ቀልድ እየቀለድኩ አይደለም፣ እውነቴ ነው እያልኩ ያለው። ልሄድ ነው የእውነት። ወጥቻለሁ እኮ ቦርሳ ላምጣ። እንደ ወደዚህ ቦርሳ ላሳይ ናቲ፣ ምንድን ነው ቀልደው? አንተ ሁሉም ነገር ቀልድ ነው የሚመስለው። በቃ ነገርኩ። በቃ ምን ሆኖ ታዲያ እውነት የሚመስለኝ? በቃ ልሰጥ እና ስልኩን ስለሚያስፈልገኝ ለማን ነው የምትሰጪው? ሰጠው፣ ሸጨዋለሁ። አሁን ለሙስ ነው። ምንድን ነው ዝም የሚመጣ መጥፎ ነገር ሆኖ ነው የሚያስፈልገው? መጥፎ ነገር እኮ አይደለም። እኔን ያለኝን ሸጬ ከዛው ደግሞ ብር ወሰድኩ። በብሩ ደግሞ ስልኬን ገዝቼ እመጣለሁ። ምንድን ነው አንቺ ለስልኩ ነው አሁን ታዲያ እሸጣለሁ ምናምን ብለሽ የምታወሪ? ሸጥኩኝ እኮ ምን አሁን እኔ አይደለም ሲጀመር፣ አንዱ እኔ አይደለም። አሁን ሂጅ ማስረከብ ብቻ ነው። ምንድን ነው የማይሆን ነገር? የሚሆን ነገር እኮ ነው የሆነውን እኮ ናቲ። አሁን እኮ ምንም ነገር የለም። እኔ መጀመሪያ ሰዎቹ እውነት አልመሰለኝም ነበር። ሄሉ በእግዚአብሔር ቀልጂ፣ በእግዚአብሔር ስም ምንም የምቀልደው ናቲ ነገር የለም። ነገርኩ አይደል እንዴ? ለምን ማሰማኝ? ምኑ ነው የምሰማሽ? በቃ ሸጨዋለሁ። አንቺ ልጅ የሆነ አታው የሆነ ማለት ነገር አታው እግዚአብሔር። እሺ ምን ልበለሽ? ከዚህ ሌላ ምን እንዴ ነው ቆየ? ፈጣሪ የሰጠሽን ነገር በብር የምትሸጪው? በቃ እኔ ምንም ማድረግ አልችልም። እንዴ ነው ምንም ማድረግ ማለት ስልኩ ያስፈልገኛል። በቃ ስልኩ ስለሚያስፈልገኝ አንቺ ለብር ብለሽ በቃ ስልኩ አሁን ላይ ስልኩ መግዛት አልችልም። አታውቃለህ፣ መቶ ምናምን ሺህ። ምን ስልክ ነው የፈለግሽው? አዎ አይፎን ፈልጋለሁ። ለዛ በቃ ለስልኩ ስል ነው በቃ የሸጥኩት። ምንም የሚሸጥ ነገር የለም። ሲጀመር ይሄን ያዙ አንቺ። ኧረ ናቲ አንተ የራስን ሌላ ነው የምትለው ነው ያልፈልግ።
ምንድነው አንቺ እንዴት ይያርገሽ እኔ እንፈልግናል እኔ ራሴን ሽጫውልኝ አንዩን ይዤ መጣለሁ አዲሱን ይዤ እኔ ሽጫው በብሩን እኮ አስገብተውልኛል አካውንቱን ላሳይ ብር ስንት እንዳስገቡልኝ ላሳይ እንዴ ከብቼ የምን ብር ነው የሚገባው መልስሽ አስገቡልኝ በቃ ወደ 400 ሺህ ብር ገብቷል አካውንቴ ላይ ገለውሽ ሁለቱን በወሰዱ አንቺ ልጅ የሆነ አበድሽ እንዴ በቃ እኔ ተወራረኝ ያለው ሁሉ ነገር አሁን እንዴ ብትሞቺ ስቆይ ምንድነው የሚገለኝ ስንቱ አውጥቶ ሰጥቶ አይደል እንዴ እየገዛለሁ ምንድነው የሚገዛው አሃ ስልክ እየገዛ ነው ስንቱ እያወጣ ነገ ሌባ ነጥቆት ለሚሮጠው ስልክ ነው አንቺ የሆነ እንደዚህ አልተልምቀልጅ ነው ቆሜ ነው ሌባ የሚነጥቀኝ ወይ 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 አንቺ ቀርቶ ከስንት ከፖሊሱ ላይ ይሰረቃል አልሰረቅም እኔ አይፎን እኮ ነው ናቲ በጋርድ ነው የሚራመደው አይፎን ከገዛው በኋላ እባክሽ የሆነ ቆይ አንዴ ልደውልላችሁ ይርባ ናቲ እኔ የሆነ አይመችም ምንድን ነው ሄሎ እሺ እናንተ መታችኋል እኔ ቢያንስ ከማታ እስከ 12 ሰዓት እስከ ምሽቱ 2 ሰዓት ምናምን ልገባ እችላለሁ አሁን እየወጣሁ ነው ያለሁት አዎ በቃ እሺ እዛ ደርሻ ሳውቃለሁ በቃ እኔም ደርሳለሁ በቃ እሺ እሺ ወጥቻለሁ በቃ መሄድ ብቻ ነው እሺ አዎ እሺ በቃ እሺ ፈቀናጅ እጄ መጣለ አንድ ሳምንት ምናምን ወዴት ነው የምንሄደው 400 ሺህ ብር አስገብተውልኛል አንቺ እንዴት ነው የምታዝብ እኮ ይሄ ፈቀናጅ መሄድ አለብኝ እጄ ሰጥቼ መቀበል አለብኝ መስጠት አለብኝ እነሱ ብሩን አስገብተውልኛል እኔ እጄ መስጠት ብቻ ነው የቀረኝ ምንድን ነው ታዲያ ሌላ የምንዝም በእናትሽ አንቺ የሆነ በእናትሽ እኔ በእናትሽ ተዘጋጅቻለሁ ለራሴ አንቺ እንደዚህ ታስቢያለሽ እንዴ ስልኩ ያስፈልገኛል ስልኩ ስለሚያስፈልገኝ በቃ መሄድ አለብኝ እኔ ለአንተ ስለነገርኩ ነው እንዴ አንተ ለምንድነው እሺ ብለህ ማትስማማው አንቺ ቆይ እያደርሽ ህፃን ልጅ ነው እንደምትሆኝ ቆይ የምን ህፃን ይሻላል ከአንቺ ምን ሆንኩ ምን የሆንኩት ነገር አለ ነገ አንዱ ቢታመምስ ምንም ይታመመው አይታመምም እስካሁን ደህና ናቸው ሁለቱ እግዚአብሔር ይመስገን እግዚአብሔርን ሲጀመር ማለት ነው እያመሰገንሽ አይደለም አንቺ እኔ በቃ ለስልኩ ነው ያስፈለገኝ ስልኩ መግዛት ስላለብኝ መሸጥ አለብኝ ታስቢያለሽ ስልክ እኮ ነው ናቲ አይፎን ፕሮ ማክስ እኮ ነው አይፎን 40 መጥቷል እንደሆነ 40ውን ነው የሚገዛው 400 ሺህ ብር ስለገባ ያ 40ው 200 ሺህ ብር ነው 200 ሺህ ብር ትርፍ አለ በላይ ማለት ነው በሱ ደግሞ ሌላ ሀገር እንሄዳለን ወይ የሆነ ቦታ እንሄዳለን አንቺ ጋር ሲጀመር መሄዱ ይቀርና አንቺ እኔ ደውዬ ለቤተሰቦችሽ ነው የምናገረው ይሄን ናቲ ምንድን ነው የምትለው እንዴ ሲጀመር እኔ ያለው ከዚህ ጋር ነው ሚስጥር እኮ ነው አንተ እንደዚህ አይነት ነገር ማውጣት የለብህም አንገትሽን ነው የምሰብረው ይሄን ማርያምን በጣም እያናደድሽ ነው እኔ ቆይ ማን ነው ከኔ ጋር የሚስማማኝ ማን ነው እሺ የሚስማማው ምንድን ነው ቆይ ነው እሺ ከእሱ ጋር ተስማሚ ሲጀመር እንደ እብድ እያሰብሽ ነው ሰው ይሰማሻል በቃ እኔ ጨራርሻለሁ አሁን ቦርሳዬን ታቀብለኝ እና እኔ ልውጣ ሁሉን ነገር ማነው የሚያቀብልሽ ናቲ በእናትህ ተውኝ እነሱ እንደው መኪና ወይስ እንላክልሽ እንዴ ወይስ እኛ መተን እንውሰድሽ አሉኝ እንጂ ቀጥታ ሄዱ የምር ሌላ ቦታ ነው ጸበል ነው መሄድ ያለብሽ የምሬ ነው ምንም የሚያስቅሽ ነገር የለም ጸበል ነው ይሄ ሰይጣኑ ነው እንደዚህ ያደረግሽ የምን ሰይጣኑ ነው አንቺ አንቺ እንዴት ነው እንደዚህ የምታስቢ ቆይ ሄሉ ናቲ ምን እያልክ ነው ቆይ ምንድነው ልክ አይደለም ምን ነው ልክ እንዴ እኔ ሰው አንዳንዴ ምኞቱን ያሳካል አይደል እንዴ አንቺ ማለት ቤተሰቦችሽን እያወጣሽ በተራ በተራ ተሸጫለሽ ይዘን በይበናት አንቺ እንዴት ነው እንደዚህ የምታስቢ ቆይ በኢየሱስ ስም እኔ እንዴት እንደዛ አደርጋለሁ እኔ ራሴ ለብር ብለሽ ይሄን ካደረግሽ ማለት ማርያም ለተሻለ ብር ከተ ለአይፎን ስልክ ነው በቃ ስልኩ ያስፈራኝ እኔ ማውራቱን ላይ ያስፈራኝ ነው የምር አንቺ እንዴት ነው እንደዚህ የምታስቢ ሲጀመር አንቺ ምን ችግር አለው ሰው የሚያስበው ነው ያሰብኩት ምንድን ነው ሰው የሚያስበው ሰው እንደዚህ አድርጎ ስንቱ እንደው እንደ ሰርፕራይዝ አድርጓት አላየህም እንደ አንዷን እንደው ለቺፉ ብሎ ኩላሊቱን ሸጦ ከዛ በኋላ አይፎን ገዝቶ ምናምን ሰርፕራይዝ ያደርጋትን አላየህም ኦኬ እና ለምን እኔ አልሸጥልሽ እኔ እንደዛማ ሰርፕራይዝ ብታደርገኝ ደስ ይለኝ ነበር ግን ያው ሸጬ ልግዛልሽ ተው በቃ እኔ አሁን አንደኛውን እኔ ስለሸጥኩ ወደፊት ካስፈለገኝ ካንተ እበደራለሁ አንዱ አሁን ቀልድም ትተሽ ነው በቃ ናቲ እኔ ተው ብዬ ልሰናበት ብዬ ነው የጠራው ወደ ውስጥ እንግባ ወይ ስልክ ጅቡን ይሄ አልፈልግም ስትይ አልነበር እንዴ አይ በቃ እኔ አሁን የመጣውን አይፎን 40 መግዛት ፈልጋለሁ ሰርቲው እንደው ይቀር 40ው ነው መግዛት የምፈልገው ቆይ ከዚህ በፊት ታዲያ ለምንድን ነው አይፎን መግዛት የምፈልጋለሁ ብለሽ ያላወራሽው አይ ይህን ነገር እኔ እስቲ በውስጥ አንተ ማጨናነቅ ስለምፈልግ በውስጥ መስመር ልጨርስ ብዬ ሰዎቹ ደግሞ እንደ ድንገት ደግሞ ኩላሊት ያስፈልገዋል አንዱ ሰው በቃ
400,000 ብር አስገቡልኝ። በቃ ህይወታቸውን በዛውም ታደኩላቸው። አንድ ወር በአንድ ፓርት ኮሪ ስራ ነው የሰራሁት። በአንዱ ፓርት በቃ ለስልኬም ደግሞ በሁለት ነው የምጠቀመው። በአንድ ድንጋይ ሁለት ወፍ። አልሄድም። እኔ የምሬ እናቴ ለወንድምሽ ሁላ ደውዬ ነው የምናገር። እናቴ እነግርሃለሁ። እኔ ለአንተ ሚስጥር አድርጌ ነው ማርያምን እንኳን መንገሬ። አንቺ እራሱ ነው እያሉ አትወጪም ከዚህ ግቢ። እናቴ ምን አይነት ቀልድ ነው የምቀልደዋ? ማርያም ሰይጣን ይዞሻል። በኢየሱስ እናቴ አትገብጥረኝ። አትሳቂ፣ እግዚአብሔርን አትሳቂ። እቺ ልጅ አብዳለች እንዴ? በቃ ሸጨዋለሁ። ምንም ማድረግ አልችልም ከዚህ በላይ። በዚህ ስልክ ነው የምትገናኝ ከነሱ ጋር? ይህን ስልክ አትቀበል ማርያም፣ በጣም ያስጠላሽ። ምን አይነት አስተሳሰብ ነው ይሄ? በቃ እኔ ሸጥኩታ። በቃ አይፎኑ ያስፈልገኛል ናቲ። በቃ ስለሚያስፈልገኝ ሸጥኩት። ይሉ በዚህ አይነት ማለት ታውቃለህ፣ እንዴት እንደምወድ ስንቴን በስንቱ እንደምቀና። ነገ ልጅሽን ትሸጫለሽ ይሉ ለፈረንጆች ሽጠሽ የተሻለ ብር ስታገኝ አንተ እንዴት ነው እንደዚህ የምታደርጊ ሰው ከሆነ እኔ አታደርጊም ብዬ አላምንም። በቃ ምን አይነት ዋነሽ? በእግዚአብሔር ስም ናቲ፣ ስለምን አንቺ ምን ነው የምትለምንኝ? ሄሉ ነው እግዚአብሔርን መታሻለሁ። ስለምን ምን አድርግ ብለሽ ነው የምትመኝ? ምንም አትናገር ነው ብላ አትንገር። ወይ ወይ ወይ፣ እንደውም እየገፋፋሽ ነው። እግዚአብሔርን ናቲ ተው በእናትህ። ናቲ እሺ፣ ይኸው ማርያም ዞር በይ በእናትሽ። ሄሉ የምር ከሆነ ማለት ነው እኔ ራሱ እንደዚህ ይዤ ልቀቀኝ ናቲ፣ ናቲ ልቀቀኝ። የምር እኔ ሌላ ቁጥራቸውን እኮ ሸምድጄ ይዣለሁ። በሌላ ስልክ ማንደውል መሰለህ? የት የምትሄጂ መስሎሽ ነው? የት የምትሄጂ መስሎሽ ነው? አንቺ እዚህ ቁጭ ብለሽ ነው ቤተሰቦች ውስጥ የሚመጡት? ናቲ እንደዚህ አይነት ስራ አትስራ። እኔ እዛ ተስማምቼ ጨርሼ ነው የመጣሁት። ጨርሼ ሁሉን ነገር ጨርሼ ብሩን አስገቡልኝ። በቃ ቆይ ቆይ፣ ገዝተሽ ነው ያመጣሽ? መጀመር ወይ ለፍተሽ ነው ያመጣሽ? ያንቺ አይደለም እኮ። ምን አለ በቃ ብሩን አስገቡልኝ እኮ። በቃ አስገብተዋል። ሄጄም ደግሞ መሸጥ እችላለሁ አይደል እንዴ? የምን ለምንድን ነው የምትሰጪው? ከማን የተቀበልሽው ነው የምትሰጪው? በቃ እኔ መስጠት ፈለግኩኛ። እንደው ሰው ማዳን ነው በዛውም። ማንን ነው የምታድኝው? የምሸጥላቸው ሰዎች ለምን በነፃ አትሰጥም? እንደዛ ከሆነ አልፈልግም። ማን ሰው አይኮን ለብርሽ ብለሽ እኮ ነው። ማንንም ለማዳን አይደለም አንቺ። በቃ ናቲ፣ በዛ ማለት በዚህ በቃ ሸጨዋለሁ። በቃ መጀመሪያ ከበሽታሽ ዳኝ መልስ አትመልሽልኝ። ሄሉ ማርያም፣ እኔ በጣም እያስጠላሽ፣ በጣም እያናደድሽ። ነይ በእናትሽ ወዴትም አትሄጂም። የምር እኔ ሄሉ ናቲ ልቀቀኝ። የምር እኔ አሁንስ ላለቅስ ነው። እውነት እኔ ሲጀመር ለሰላም ደውዬ እንዲነግሩሽ አደርጋለሁ። ተው ናቲ፣ ተው ናቲ፣ በእናትህ ነው። ይሄ ሚስጥር ነው ናቲ፣ እግዚአብሔርን አደርጋለሁ። ናቲ ሚስጥር ነው፣ በእናትህ ለማንም እንዳትናገር ናቲ። አንቺ ሄሉ ማርያምን ከኔ ጋር አታውሪ። ስልኩን እንዴት እንደምወደው አታውቅም እንዴ? ለማንም እንዳትደውል ናቲ። ትላለች እንዴ? ናቲ አትደውል። ምን እያደረክ ነው ናቲ? ምን ደሞ እኔ ለአንተ እኮ ነው በሚስጥር እየነገርኩ ያለሁት። እንዴት እንደዚህ አይነት ነገር ታደርጋለህ ናቲ? ምን እያደረክ ነው? ምንም አያገባሽም። ቁጭ ብለሽ ናቲ። ምን አይነት ቀልድ ነው? ቆይ የምቀልደው ሄሎ፣ ሄሎ፣ ወይ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። ወይ ወይ፣ እንዴት ነህ? ደህና ነኝ። ሰላም ነው? ችግር የለውም። ሰሚ፣ እንትን ለሄሉን በእናትሽ መከሪያት እስኪ። ማይሆን ነገር እያወራች ነው። ምንድን ነው? ኩላሊቴን ካልሸጥኩ ምናምን ብላ እያወራች ነው። እስኪ ለማዘሯ ምናምን ደውለሽ ንገሪ ማርያም። እኔ ምን አቅላታለሁ? ደውለሽ ንገሪ። ሰላም ደውለሽ፣ እኔ ስልካቸው ስለሌለኝ ነው። አሁን እራሱ ሄዳለሁ እያለች አለች። ምን ታወራለች ብለሽ ነው? አንተ ለምንድን ነው የነገርካት? ተይ ሰላም፣ ይሄ በቃ ደውለሽ አናግራቸው። ምን አይነት ቀልድ ነው ናት የምትቀልደው? ምን አስነገረ? ቆይ
በእናትሽ ምን አስነገረ? ነይ በእናትሽ ሄሎ። ምን ይሆንሽ ነው አንቺ? ቆይ ሲጀመር በዚህ አስተሳሰብ እኔ ሁለቱ ራሱ የለሽ ማለት ነው። በዚህ ሁኔታ ማለት ነው መኖሩን ራሱ እንጃለ ያንቺን አምኖ ራሱ እነሱ መቀበላቸው ለሰው ላይ ጠቅመኛል። ዝም ብለሽ አንቺ ጫላልሽ እንዴ? መልሽሽ ትልክ ያለሽ የሰውን ብር የሰይጣን ሊሆን ይችላል። ራሱ ዞር በይ በእናትሽ። ናቲ እውነት በጣም ያናደድከኝ ነው። ይህን ስልክ ማፍት አይደል እንዴ? ቆይ እኔ መሸጥ ይህን ክሽ ነው ማድረግልሽ። ስልክ ትላለች እንዴ? በቃ ሸጨዋለሁ። በቃ አሁን ብሩን ተቀባብያለሁ። ሂጅ በቃ ማስረግ። ዝም በይ በእግዚአብሔር ስም አንቺ። ቆይ እንዴት ነው? ቆይ ኩላሊት ትሸጣለሁ ምናምን ብላ ታወራለች እንዴ? እኔ ምን አከራከረኝ ከአንቺ ጋር ሰው አስብ።